سلام تنايس تلين يا ايتيو انفو ميديا تكتاتيو چندي تالاتشو كا اسرامت بلاي مغبرنا وهاي الكمساتشو وطات يباها الامباسات در تبالتش ميلو يا اي بي سي زينا مت ايا يكا هونو الباهونو ساعت انا سلزيج لج يهي نگروا اونتنا وشت يميلو نگر انگدي ببزوش سندي متاونت اياك اي تامر كوزن بسلسو يتسروتن يتزقبوت مولون سبسبن اونتي هون وشت لن نانت فردون لمستت انديامة چادرگن يزگا جنو زگججتنو اندت كتاتلو نگابزا انگابزا لن سلزيج لج بزوشا چو سمتا چونال مولوارك امباو تبالا لج مولوارك امباو باهونو ساعت انگدي ወደ 13 አመት የሚጠጋ ምግብም ይሁን ውሃ ተጠቅማ እንደማታቅ መጸዳጃ ቤትም ሄዳ እንደማታቅ የተናገረች ይገኛልና ከ10 አመት በላይ ምንም አይነት ምግብና ውሃ ያልቀመሰችው ወጣት ሙሉወርቅ አምባው የኮንታ ልዩ ወረዳ ነው የባህል አምባሳደር መሆኗን ገልጸው ቱሪዝም ቢሮ ቱሪዝምና የስፖርት ጽፈት ቤት ኃላፊው አቶ ታከለ ተስፋዬ ለኢቢሲ ገልጸው ቤት የ1.2 ሚሊዮን ብር የሚገመት አዲስ ቤትና ዘመናዊ ቤት ቆሳቁሶች ተሟልተው ባለፈው እሁድ እንድትረከብ ተደርጓል። በዚህ ቤት ውስጥም ሙሉወርቅን ሰው እየገባ ልክ እንደ አንድ ቅርስ እንዲጎበኝ ነው ይሄ የተደረገውና ይሄ ዜና እንግዲህ ኤልያስ መሰረትን የምታቁ ካላችሁ ያው የኤፒ ጋዜጠኛ ነው እና በተለይ ደግሞ እንደዚህ ፌክ ኒውስ የሚባሉትን ነገሮች በመስበር ይታወቃል እና ከ10 አመት በላይ ምግብና ውሃ ያልቀመሰችው ብሎ ሙሉ ለሙሉ የሐሰት መረጃ ለመሆኑ በፌክ ኒውስ አለርትስም እመላለው ብሎ ያወጣው እንተናልና አሁን ይሄ ነገር አሁን አይደለም እቺ ልጅ የመጣችው ብዙዎቻችሁ ካወቃችሁት ሙሉወርቅን መጀመሪያ የዛሬ 3 አመት አካባቢ ሰይፉ ላይ ስትቀርብ ነበር የምትታወቀው እቺ ልጅ እንደው በዛ ወቅት በተመሳሳይ ወቅት ሰይፉ ላይና አንድ የ ተርኪሽ ኒውስፔፐር ላይ ወጣ ነበር ክሌም ታረጋለች ነው የሚሉት አሁን ክሌም ታረጋለች አልበላሁም አልጠጣሁም ለ9 አመት ትላለች ነው የሚባለው ምክንያቱም መረጋጋት ስላለበት ማለት ነው ይሄ ጉዳይ እሷ ያለችው ነው ቃሏን ነው ወሰዱት እንጂ ሶ ለዛ ነው ክሌም ብለው ያወራሉ እነ ሰይፉም ሲያቀርቧት በርግጥ ከዘውዲቱ ሆስፒታል አንድ ዶክተርን አጣጥቆ ነበር ያቀረበው ያንን መታቁ ከሆነና እንግዲህ አቶ ኤልያስ ያንን አለማውቁ ይሁን እንደዚሁ ተሯሩጦ ፌክ ኒውስ ለማለት መቸኮል ይሁን አልገባንም ለምን አንድ ጊዜ ፌክ ኒውስ ይባል ኦኬ ማስረጃው ምንድነው የሚለው ማቅረብ ተገቢ ነው ቺሊስ ስበላ ታይታለች ወይ ዋሽ ታለች ወይ የሚለው ነገር አስረግጦ ማቅረብ የሱ ኃላፊነት ነው በተረፈ ግን እኛ እንግዲህ ያሉትን ነገሮች ለእናንተ እናካፍላችሁ በመጀመሪያ ደረጃ ሰይፉ ላይ ስቀርብ ሁላችሁም ታስታውሳላችሁ እንዳልናችሁ ወደ የዛሬ 3 አመት አካባቢ ነው የቀረበችው እዛ ስትቀርብ አሁን ምግብ ከበላሽ ምን ያህል ጊዜ እንደሆነሽ ታስታውሻለሽ ከቋረጥኩ ያው ካራተኛ ወደ አምስተኛ አልፌ ነው ቋረጥኩት ስንታ ካራተኛ ክፍል ወደ አምስተኛ ክፍል ትምርትሽን ማቋረጥሻል አይደል እና ካቋረጥኩ ነው ያለችው እንደውም ስታረመው ነው የሚታየው ከበላሽ ማለት ምግብ 9 አመት ሙሉ አልበላሽም መቼ ነው ሲላት አንዳቋረጠች ስካራተኛ ክፍል ተበላ እንደነበር ካራት ወደ አምስተኛ ስትታልፍ እንደዚሁ እንዳቋረጠች እንደዚሁ መብላት አቆመች በዛው እንደቀጠለች ትገልጻለች እቺ ልጅ ምክንያቷ ምንድነው ብዙ ማብራራት አትችልም አንደኛ አማርኛዋ ያስቸግራታል አማርኛ ኮንታ ልዩ ወረዳ ነው እዛ ነው የተወለደችው አማርኛም በደንብ አትናገርም ጥያቄዎች ሁሉ አንዳንዴ አይገባትምና ትምርቷንም እንግዲህ በሰቦቿን በህይወት እንደሌሉ ብዙ ነገሮች አውርታለች እና ሰይፉ እዚ ላይ ሁኔታዋን አይቶ ሰዎች እንደሚጠረጥሩ ማለት ምን ማስረጃ አለ በርግጥም 9 አመት ሙሉ አልበላሽም አልበላሽም በምንድነው የምትኖርው በጻይበራን እና ይጠይቃታል ምክንያቱም እንግዲህ ስታዩት እቺ ልጅ የምትበላ ነው የምትመስለው ሰውነቷም ጸጉሯም ሁሉ ነገሯ እንደው የዋሸች ነው የሚመስለውና እንግዲህ እንትን ሆነ አይ አልበላሁም ብላ ተናግራለች ከዛም ቀጥሎ ሰይፉ ቆይ ዋሽንት ተቀመያለሽ
አልተቀም አትተቀም? አዎ ምራቃለሽ? ያው ሰይፉን ታቁታላችሁ ያዋዛ ነው ጥያቄዎች የሚጠይቀው ያስቃሉ ጥያቄዎቹ ቢሆንም ግን ቆም ነገር አላችሁ ከኋላ እና ሽንት ውሃ ተጠቀምም በርግጥ የተርኪሽ ያልናችሁ የቱርኩ እንት ላይ ሽንት ቤት እንደማትገባና ምንም አይነት ነገር እንደማትጠቀም ይናገራሉ እና ሰይፉ ፕሮግራም ላይ ያንን ነው እንግዲህ ዶክተሩ ይሄንን ነገር ሁሉ ይጠይቃታል 9 አመት አልበላችም ብዙ ነገሮች አሉ ከዛ በኋላ የተደረገው ምንድነው እሷን ወደ ዶክተር ጋር መውሰድ ነበር ያስፈልገው እና ወደ ዘውዲቱ ይወስዷታል ዘውዲቱ ሄዳም እንግዲህ የሙሉ ለሙሉ ምግብ እንደማትበላ የራጅ እና የኤክስሬ ቼክ እንደተደረገች ላብራቶሪ ገብታ የደም ምርመራ እንዳደረገች ዶክተር ኢኖክ ይሄን ሁሉ ነገሮች ገልጿል በኋላ ላይም ሳምፕል ተወስዶ ሁሉ ነገር ተደርጎ ደሟ ተወስዶ እነዛ ነገሮች እንግዲህ ማል መሆን ያለባቸው ነገሮች ተደርገው ዶክተሩ ቼክ አድርገዋታል እንግዲህ ዶክተሩም ይሄንን ነገር መጥቶ በዚህ ጉዳይ ላይ ማብራሪያ ሰጥቷል የሷ ነገር አከራካሪ ስለሆነ በተቻለ መጠን መታወቅ የተፈለገው ነገር ምንድነው ውስጧ ምን አለ ማለት አሁን እንግዲህ በምግብ ባለመብላት ብዙ ነገሮች ይሆናል አንድ ሰው ምግብ ካልበላ አይኖርም ዋናው ውሃ ነው ይላል በውሃ ምንም ሳይወስድ ከሶስት ቀን በላይ አይቆይም ይላሉ ምግብ ብቻ እየተመገበ ውሃ ሳይጠጣ እስከ 30 ቀን 40 ቀን መቆየት ይችላል ብሏል ዶክተሩ እዚ ላይ በተረፈ ምግብም ውሃም ሳይወስድ ግን ከሶስት ቀን በላይ መቆየት እንደማይችል ነው ሳይንሱ የሚናገረው ይላል እና ነገር ግን እንደዚህ አይነት ነገሮች በሷ ብቻ ሳይሆን በሌላ ቦታዎችም እንዳሉ በታሪክም እንዳሉ ቅድም እንግዲህ እታችን ሙሉወርቅ እንደተደረገው የተለያዩ በታሪክ ምግብም ወይም ፈሳሽ ነገር ሳይወስዱ ረጅም ጊዜ የቆዩት ግለሰቦች በሳይንስ ለማጥናት ሙከራ ተደርጓል ብዙ ሪሰርቾችም ተሰርተዋል እና ለብዙ ወራት ለብዙ ሰዓታት አንድ ቤት ውስጥ በር ተዘግቶባቸው ካሜራ ተደቅኖ ምንም አይነት ምግብም ወይም ፈሳሽ ሳይወስዱ ግን ሰርቫይቭ ማድረግ እንደቻሉ ታውቋል እና ይህ ታውቆ ግን በእንዴት እንደሆነ ምክንያቱ ግልጽ ሳይሆን ቀርቷል ለዛ ነው ይህን ነገር ሁሉ ተደርጎ እነዚህ ሰዎች ምንድነው ይሄ ነገር ያለ ምግብ ሊኖሩ ያስቻላቸው እንደው ተአምር ምንድነው ሳይንሳዊ ገለጻ አለ ወይ ብለው ሊያብራሩ ቢሞክሩም ሳይንቲስቶች ለዚህ እንትን አላገኙለትም ይላል እና ከዛ ጋር ተያይዞ እንግዲህ የሷ ሙሉ ሜዲካል ቼካፕ ዋዚ እንደምታዩት ከአዲስ አበባ አስተዳደር የጤና ቢሮ ዘውዲቱ ሆስፒታል ሙሉን እንግዲህ አውጥቶ አሳይቷል ምንም አይነት ነገር እንደሌለ ሁሉ ነገሯ ኖርማል እንደሆነ ይሄን እንግዲህ ማንበብ የምትችሉ ሰዎች የጤና ባለሙያዎች ካላችሁ እያንዳንዷን ተርሞች እነዚህ ኤልፊ ጂኦቲ ሚሉትን ማየትና ማጣራት ትችላላችሁ ከዛም ውጪ ይሄን እዚህኛው ወረቀት ላይ ስላሉትም ነገሮች መጠናቸው ሁሉም ከአንድ ጤነኛ ሰው ላይ ያለ ነገር ኦርጋኖቿ በስርዓት እንደሚሰሩ ኩላሊቷም ጉበቷም ሁሉ ነገሯም ልቧም እያንዳንዱ ነገር ወይ ደም ዝውውሯ ትክክል እንደሆነ አረጋግጧል ይሰውዬ ሆዷን ስንመረምረው አንድም አይነት የምግብ ቅሪት አላገኘንም ብሏል ምንም አይነት ነገር ሆዷ ውስጥ የተገኘ ነገር የለም ነገር ግን ሁሉ ሰውነቷ አካሏ እንደ ጤነኛ ሰው ነው ብሎ ይናገራል ዶክተር ብሩክ እና ዶክተር ብሩክ የሚገርመው የሆነ መጨረሻ ላይ ይጠይቃል ሰይፉ ሄኖክ ጉዳዩ እንዴት አየው ይሄ አክቹአሊ ምን መሰለ ሰይፉ ሚራክል ነው እና ይሄ ቀላል በቃ ማለት አንዳንዴ ዶክተር ማይፈታው ነገር ከሆነ በቃ ሚራክል ነው ተአምር ነው እንግዲህ ከዶክተሮችም በላይ እግዚአብሔር እንዳለ የሚያምን ሰው የሚረዳው ነገር በቃ እግዚአብሔር ተአምር ነው ብሎ ማለፍ ነው እና እንደዛ ነው ብሎ እንግዲህ ዶክተሩ የመጨረሻ ላይ ድምዳሜውን እየሰጠ ለምን መልስ ያላገኙለት ጉዳይ ስለሆነ ማለት ነው እና ስለ ሙሉ ቀን ይሄ
ሀበር ቱርክ የሚባልም እንትን በዛኑ ጊዜ በ2016 ዲሴምበር ላይ ስለሷ አውጥቶ ነበር ሙሉወርቅ አምባው ያለ ምግብ የምትኖረው ሙሉወርቅ አምባው ብሎ እንደው አውጥተው ነበር እነሱም የሰለምትኖርበት ሁኔታ አምስተኛ ክፍል ላይ እንዳቆመች ምንም አይነት ጤና ችግር እንደሌለባት ምንም አይነት የራስ ምታትም ይሁን ምንም ነገር ሽንት ቤት ሄዳ እንደማታውቅ በላቸው የሚባለው ከዝኗ ስለሷ ሁኔታ ስለአብራራው ነገር የበላቸው ባለቤት አስናቀች አየለምትባለው የሷን ምስክርነት ከሷ ጋር ሙሉ ቀን ውያለው ምክንያቱም የቤትም ቤት ስለሆንኩኝ ግን እስካሁን ድረስ አንድም ምግብ ስትቀምስ ውሃም ስትጠጣ አይቻታላቅም ሙሉወርቅ ወደ ሽንት ቤትም ሄዳ አታቅም አብራን ከመጣች ጊዜ ጀምሮ ብለው ይናገራሉና እንደገና በእነሱም ደሟ ውስጥ ያለው ምርመራ ያረግንላት ነገር ሁሉ ይሄው የነዚህ ዘውዲቱ መታሰቢያ ሆስፒታል ህክምናንም ነው እዚ ላይ የሚገልጹት እሱ ሁሉ የሚያሳየው ጤነኛ እንደሆነች ነው ግን ምግብ እንደማትበላ በጣም አይናፋር ሴት እንደሆነች ተናግሯል ሽንትና የሰገራ ምርመራ ግን እንዳላረጉላት ምክንያቱም ሽንት ቤትም ሰገራም እንደማትወጣ ስለተገለጸ ማለት ነው ግን የተደረገው የደም ምርመራ የሚያሳየው ሁሉ ነገር ኖርማል መሆኑን ዶክተር ፍሳሃ ገልጿል ይላል እና እንደገና እንግዲህ አንድ ሰው ምግብ ካልበላ ይላል እዚህ ጋር ምግብ ካልበላ ለብዙ ጊዜ የደሙ መጠን ይዝቅ ይልና የአምሮን ሁኔታ ያዛባዋል ሷ ላይ ያየነው ያለው ነገር ግን ተአምር ነው ብለው ገልጸዋል እንግዲህ የቱርክ እንትን ነው እነሱም እንግዲህ ለታማኝነን ብለው የሚያምኑ ጋዜጣቸው ላይ ሲያወጡት በትክክለኛ በአንድ ማለት በጤና አካል የተረጋገጠ ነገር ነው ያቀረቡትና እንደውም በግርቡ ማለት ዘግተውባቸው ምርመራ ከተደረጉባቸው ሰዎች መካከል አንደኛው የህንድ ሰውዬ ነው ሰውዬው 70 አመት ሙሉ ምንም ምግብ እንዳልወሰደና እንዳልጠጣ የብሎ ይናገራልና ይሄንን ለማረጋገጥ ምንድነው ያረጉት ዶክተሮች አንድ ክፍል ውስጥ አስቀመጡትና ይሄን ሰውዬ አልጋ አዘጋጅተውለት ከዛ በኋላ በቃ መከታተል ጀመሩ ማለት ምንድነው የሚያረጋው ይበላል ወይ አይበላም ወይ ያለ ምግብ ይኖራል ወይ የሚለውን ህንድ ውስጥ ያሉ ትልልቅ ዶክተሮች ጥናት እንዲያረጉበት ፈልገው ያንን ጥናት ሲያረጉ ይሄ ሰውዬ ምግብ እንዳልበላ እና ሁኔታው ለነሱም አስገራሚ ሆኖ እንዳገኙት እንደውም በቃ ይሄን ነገር የሱን ወነታውን አውቀው እንደው አንድ ሰው ያለ ምግብ መኖር ይችላል ወይ ምን አይነት ነገር መደረግ አለበት ለሚለው እንደው መልስ እናገኛለን ብለን እናስባለን ብለው ተናግሯል ይሄ እንግዲህ ከ6 አመት በፊት የሆነ ታሪክ ነው ይሄ ሰውዬ ባለፈው አመትም በሱ ላይ በተሰራው አፕዴት ይሄው ወደ 77 አመት ሆኖታል ባሁን ሰዓት ይሄ ሰውዬ እንግዲህ አሁንም ምንም አይነት ምግብ በልቶ እንደማያቅ እንግዲህ ይሄ ታሪኩ የወጣው መጀመሪያ ላይ 70 አመት እንዳለላ ከተናገረ በኋላ እንደሆነና ይሄን ሰውዬም claims he hasn't eaten or drunk for 70 years ነው የሚሉት claim ይሉት ምንድነው እነዚህ ሰዎች እንግዲህ ማረጋገጫ ስላልተሰራላቸው ነው ዶክተርም ቢያያቸው ያንን 70 አመት ሙሉ ግን ማንንም ስላላያቸው የነሱን ቃል ነው የሚያስቁት የነሱ ቃል ነው እንግዲህ ተመርኩዘው ሊናገሩ የሚፈልጉ ስለዚህ እንተና ብቻ አይደለች የሰውዬ ከታተሉት እንግዲህ ካሜራ ገጥመውለት እንትኑ ላይ ብዙ ጊዜውን እንግዲህ ሜዲቴት በማድረግ ዮጋ በመስራት እንደሚያሳልፍ ነው ያዩት እንግዲህ ያናምሮን ከምግብ የሚያቀብበት የራሱ የሆነ እንትን ይኖረው ይሆናል ብቻ እንደዚህ አይነት ሰው እንዳለ ሊታወቅ ይገባል እንደውም ጉዳዩን ዝምብዬ ጎግል ሳረግ ያው ሲምፕል ሰርች ብታረጉ ተመሳሳይ ታሪኮች ታገኛላችሁ አሁን ለምሳሌ ይህ ሰውዬ ሚስቱ ለ7 አመታት በል ምግብ እንዳልበላችና ታሪክ እንደነበረና በዛን ወቅት አነጋጋሪ በይሄ እንደነበረ የሚገልጽ አንድ ዜና አለ ከዙ በላይ ደግሞ በቅርብ የመጣው ዜና ደግሞ ከአውስትራሊያ አካባቢ ነው ይህ ዜና የመጣው እንደዚሁ ምግብ የ10 አመት ልጅ
አውስትራሊያ የምትኖር የ10 አመት ልጅ እንግዲህ እሷ ጥናት ስለተደረገባት ነው እንግዲህ rare condition that means she hasn't eaten in 7 years ይላል ለየት ያለ condition ውስጥ አለ ዳያግኖስ አርገዋታል ተመርምራለች ለ7 አመታት ምግብ በልታ አታቅም ይላል ልጅቷ እቺ ነች ክላውዲያ ዶቲ ትባላለች ይህ ታሪክ እንግዲህ በ2015 አመተ ምህረት የወጣ ነው ተመሳሳይ ጊዜ ከኦልሞስት በአንድ አመት ልዩነት ማለት ነው ከሙሉወርቅ ጋር እና ሙሉወርቅ በነገራችን ላይ በቅርቡም ራማ ሚዲያ ላይ እንደውም አሁን ወደ 13 አመት ሙሉ ያለ ምግብና ውሃ የምትኖረው ኢትዮጵያዊ ለመጎብኘት ሊጀመር ነው ብለው ዘገባ ሰርተውባት ነበር እና እዛም ላይ የምትለው ተመሳሳይ ነገሮችን ነው ማለት አሁንም ቢሆን ቃሏ ተመሳሳይ ነው ስንተኛ ክፍል እንዳቆመች 9 አመት ድረስ ምግብ ተመገቢ ነበር አልመጣፋ ከጻነተሽ ጀምሮ ነው ምግብ ማትመገቢ? አይ አሁን እዚህ ጋር ያው አማርኛ ስለማትረዳ ነው 9 አመት ድረስ ሲላት እሷ በክፍል ነው የምታስተውሰውና ያው በደንብ ሲጠይቃ ስትመልሰው ታያላችሁ። እስከ 4 አመት ድረስ በላ ነበር ድሮ። እሺ። ከዛ ትምህርት ቤት እየተማርኩ 4ኛ ክላስ አልፌ እስከ አምስተኛ ላይ ነው ያልበላሁት እና ተመሳሳይ ነው ሰይፉ ላይም 4 አመት ምትሉ 4ኛ ክፍል ለማለት ነው ከአራት ወደ አምስት ገባ ነው ያቆምኩት ትላለችና አሁን ቁም ነገሩ ምንድነው እቺ ልጅ ማለት እንግዲህ እንደ አንድ የናሽናል ትሬዠር የሀገር ውስጥ ቅርስ ልትታይ ምችል ከሆነ ተገቢው ጥናት ይደረግባትና ተረጋግጦ ተአምራቱ እነታ ከሆነ እንግዲህ በቱሪዝምም በተለየም ደረጃ ሀገራችንን ልታስጠራ ምችል ልጅ ስለሆነች ይህ ነገር በደንብ ይጣራ ይመርመር ልጅቷም ተገቢው ማለት እንግዲህ የጤና ጥበቃ ሚኒስቴር ሊሆን ይችላል በዚህ ጉዳይ ላይ የራሳቸው ምርምር ለመስራት የሚፈልጉም ሰዎች ሊሆኑ ይችላሉ እነዛ ሁሉ ሰዎች ተሰብስበው በትክክለኛው ነገር ይረጋገጥ በሷ ጉዳይ ላይ እንደውም እዚ የራማንትኑ ላይ የአጎቷ ይናገራል ማለት ከሁለት ቦታ አንዴ ከላስ ቬጋስ አንዴ እዛው ከአሜሪካ አካባቢ የመጡ ሁለት ሰዎች ይዘዋት መሄድ ሁሉ ፈልገው እንደነበሩ ይናገራል እንግዲህ እኛ ለማጣጣል ምን ሞክራተን ልጅ እነሱ ግን ወስደው መርምረው እንግዲህ የራሳቸው ለማድረግ ታሪኳን ለማወቅ ምክንያቱን ለማወቅ እየተሯሯጡ ነው አሁን እኛ ከመሳዳደቡ እዚ ጋር ውሸት ነው ይሄንን መመለላችሁ ምናምን ይያሉ እንደዚህ አይነት እንደ ጋዜጣ ከጋዜጣኛ የማይጠበቅ ነገር ከመዘላለፍ ትክክለኛው አካል ይምጣና ያጣራት ተብሎች ልጅ ትጣራ እንግዲህ እንደዛም ይደረግም ከሆነ በተረፈ ግን ልጅቷ ላይ ያየነው ነገር ኮንሲስተንት ነው የምትናገረው ነገር ሚገርማችሁ ለሰይፉም መጨረሻ ሰዓት የበላሹ ምንድነው ብሎ ሲጠይቃት ትነግረዋለች ምስር እንጀራ በወጥ ነገር ትለዋለች እንጀራ በምስር ትለዋለች ይው ከ3 አመት በኋላም እዚሁ የራማ ሚዲያ ላይ ተመሳሳይ ነገር ነው የምትለው ገብታችሁ ሁለቱም ላይ ማየት ትችላላችሁ ያው እነሱ ንብረት ስለሆነ ማጫወት ተገቢ አይደለም ብዬ ነው ማብራራላችሁና ምንም አይነት የመዋሸት ነገር ልጅቷ ላይ አይታይም ግን ስትታይ አው የምትበላ ተመስላለች እንዴት ነው የምትኖረው ተአምር ነው ከማለት ሌላ ምንም ልንል ስለማንችል ማለት ነው ስለዚህ የሚከብደን ነገር ለአምሮአችን የሚከብድ ነገር ሁሉ ውሸት ነው ማለት አይደለም መጣራት አለበት ማለት ነው ውሸት ነው ሳይሆን ይጣራ ይመርመር ብሎ ማለቱ አስፈላጊ ስለሆነ ምክንያቱም እሷ ብቻ አይደለችም ህንድ ውስጥም አንድ ሰውዬ 77 አመት ሆኖኛል ይያለ ነው ባሁን ሰዓት አውስትራሊያ ውስጥም ያለች አንድ ልጅ አለች 10 አመት ልጅ ኦልሞስት 7 አሁን እሷም ወደ 10 አመት ይሆናታል ያልበላሽ ልጅ አለች እንዲሁ በታሪክም ደግሞ እንደዛ አይነት ታሪክ የነበራቸው ሰዎች አሉ ከዚህም በላይ ሊኖሩ ይችላሉ እንግዲህ ይህን ነገር እንትን ማጣራት ተቻለ ብዙ ኬዞች ስላሉ ማለት ነው ዓለም ላይ እንግዲህ የተለያየ አይነት ፍጥረቶች እና ያለን አይደለ ሁለት ጭንቅላት ያለው ሰው ይወለዳል እንግዲህ ብዙ አይነት ነገሮች አሉ እዚህ ምድር ላይና ይሄንን ሙሉ ለሙሉ ውሸት ነው ብሎ ዲስሚስ ማድረግ አያስፈልግም ያው የውጭ ሀገር ሰዎች ተሯሩጠው መጥተው ይሄንን ድንቅ ነገር ለመዘገብ የሚሯሯጡት ድንቅ ነገር ስለሆነ ነው
እና በጃችን ያዝነውን ነገር ዝም ብለን እንደ ውሸት ወርውረን ከመጣል ይልቅ ይጣራ ብሎ ማለቱ ተገቢ ይመስለኛል። እንደውም እንዳልናችሁ ኤልያስ መሰረት እንደ አንድ ትልቅ ጋዜጠኛ ራሱን ሚያይ ከሆነ ይሄን ነገር እንግዲህ በሚሰራበት በኤፒም ለኤፒም ነግሮ ፊቸር ሊሰራባት ይችላል። እዚች ላይ እዚች ልጅ ላይ የሆነ የአንድ ሳምንት ተከታታይ የሆነ እንግዲህ ጆርናሊዝም ለልጅቷ ካሜራም ተሰጥቶ ሊሆን ይችላል። ቤቷ ላይ ካሜራ ኢንስቶል ተደርጎ እያንዳንዷን ሰዓት እያንዳንዷን ደቂቃ እንቅስቃሴዋን የሚያይና ወነተም አትበላም የሚያስበል ነገር መስራት ነው። በቃ አለቀ። መሰዳደቡ ወይ ደግሞ ማንቋሸሹ ተገቢ አይደለም ብለን እናስባለን። ያ ነው የኛ እምነትና ሐሳባችን። በተረፈ ታሪኩን በእኛ ዘንድ ተቀባይነት አለው ብለን እናስባለን። ለምን ልጅቷ የመዋሸትም ሌላ ነገር የማግኘትም ምንም ዓላማ ያላት ስለማትመስል ማለት ነው። በተረፈ ግን በደንብ ቢጣራና ቢረጋገጥ ጥሩ ይመስላል። ከዚህ በላይ ሳይፉም የቻለው ሞክሯል። በተረፈ ግን ከዚህ በላይ መጣራት ያለበት ነገር ነው ብለን እናስባለን። የሙሉወርቅ ነገር የሰማችሁት ነው። በተረፈ ግን ለምትጠራጠሩ አንድ አንድ ነገሮችን ነገርናችሁ ይመስለናል። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።